ሰላም ሰላም። እሺ ዛሬ ለቪዲዮቻችን እንዴት ምርጥ ሳውንድ ኢፌክቶችን መጠቀም እንደምንችል አሳያችኋለሁ እና እባካችሁን ቻናሉን ሰብስክራይብ በማድረግ ቪዲዮዎቹን ደግሞ ላይክ እና ሼር በማድረግ ተባበሩኝ። ፒስ አውት። መጀመሪያ ወዴት እንሄዳለን? ካፕከት ላይ ቪዲዮአችንን ካስገባን በኋላ ወደ ሳውንድስ እዚህ ጋር ሳውንድ የምትለዋን እንነካለን። ከዛን ኢፌክት ውስጥ እንገባለን። ከዚህ ጋር የፈለግነውን አይነት ታይፕ የሳውንዱን ስም በመጻፍ ለምሳሌ ረን ብዬ ብሰርች ያመጣልኛል። ይሄው ብዙ አይነት ሳውንዶችን እንደገና ይሄ እዚህ ጋር ደግሞ ለምሳሌ እቺን ብንሞክራት ያለች በየቦታው እየገባን ብዙ ከአንድም ከሁለትም በላይ ሳውንድ ኢፌክቶችን መጠቀም እንችላለን። እዚህ ጋር እቺን ይሄ የቡጢ ድምጽ ነው። እነዚህ የፎሎ ላይክ ሙቪ ማጂክ ሙቪ ፋርት ጭምራለ እና ይሄን ይመስላል። ላይክ በማድረግ ተባበሩኝ እና ቻናሉን ሰብስክራይብ አድርጉ። ፒስ አውት።